ሰላም ሰላም እንዴት ናችሁ? ዛሬ ቻፕተር 2 ዘ ጂኦሎጂ ኦፍ ኢትዮጵያ ኤንድ ዘ ሆርን የሚለውን ሁለተኛውን ፓርት ነው ይዤላችሁ የቀረብኩት። በመጀመሪያው ፓርት ላይ ስለ ጂኦሎጂ ዲፊኒሽን እና ዘ ኮንቲኔንታል ድሪፍት ቲዮሪን አይተን ነበር። ጂኦሎጂ ማለት ስነ ምድር እንደሆነ፣ ስለ ኢቮሉሽን ኦፍ ዘ አርዝ የሚያጠና ሳይንስ እንደሆነ ወይም ደግሞ ስነ ምድር ሳይንስ ሆኖ አርዝ ሳይንስ ሆኖ ዛት ስተዲ ዘ ኢቮሉሽን ኦፍ ዘ አርዝ ዘ ማቴሪያልስ which it is made of and the process acting upon them አንድ ላይ የሚያጠና ሳይንስ ወይም ደግሞ ስለ መሬት አፈጣጠር፣ ስለ መሬት ማቴሪያሎች ወይም ደግሞ መሬት ላይ የተፈጠሩ ፕሮሰሶችን የሚያጠና ሳይንስ እንደሆነ ጂኦሎጂ አንደርስታንዲንጉን ልናገኝበት የምንችለው መንገድ ኢቨንቶች ፓስት በጣም ሩቅ የሆነ ሪሞት ጊዜ የተፈጠሩ ወይም ደግሞ ሰው ልጅ ዊትነስ ማንም ምስክር ሊሆን የሚችለው በማይችልበት ዘመን የተፈጠረ ፊቸሮችን ወይም ደግሞ ኢቨንቶችን ክስተቶችን የሚገልጽልን ወይም ደግሞ እንድንረዳ የሚያደርግ፣ ሌላው ደግሞ መሬት ስር ቢኒዝ ኤርዝ ሰርፌስ የሆኑትን የተለያዩ ፊቸሮች ወይም ደግሞ የተለያዩ ነገሮችን በአይናችን ማንም ሊያየው የማይችለውን ነገር እንድናይ ሊያደርግ የሚችል መሆኑን ጂኦሎጂ በብዛት ኮንሰርን የሚያደርገው በዳይሬክት እና ኢንዳይሬክት ሜተድ እንደሆነ። በዳይሬክት የምንለው ኢንፈረንስን ተጠቅመን ወይም ደግሞ ፍንጭን ተጠቅመን በቀላሉ ከምናየው እና ሜዥር ከምናደርገው ወይም ደግሞ ከምንለካው ነገር ተነስተን ኢንፎርሜሽን መሰብሰብ ወይም ደግሞ ስለ ጂኦሎጂ መረጃ ማግኘት እንደ ወይም ደግሞ ስለ ምድር መረጃ ማግኘት እንደምንችል። ሌላው ደግሞ ኢንዳይሬክት የምንለው ሜተድ ደግሞ ጂኦፊዚክስን ተጠቅመን ጂኦኬሚስትሪ እና ጂኦክሮኖሎጂን ተጠቅመን እንደሆነ በመጀመሪያው ፓርት ኢንትሮዳክሽን ፓርት ላይ አይተን ነበር ማለት ነው። ሌላው ያነሳ ነው ሀሳብ ኮንቲኔንታል ድሪፍት ቲዮሪ ነው። ኮንቲኔንታል ድሪፍት ቲዮሪ ማለት ኮንቲኔንቶች አሁን ያለው የመሬት ወይም ደግሞ የአህጉሮች አቀማመጥ ከሆነ ሚሊየን ዓመት በፊት እንደዚህ እንዳልነበረ በጋራ እንደነበሩ አንድ ትልቅ ላንድ ማስ እንደነበር በርካታ ሃይፖቴሲሶች ወይም ደግሞ ቲዮሪዎች ዲቨሎፕ ተደርጎ ነበር። ከነዛ ቲዮሪዎች ውስጥ በጣም ገኖ የወጣው አልፍሬድ ዌግነር የሚባለው ያመጣው ኮንቲኔንታል ድሪፍት ቲዮሪ እንደሆነ። ኮንቲኔንታል ድሪፍት ቲዮሪ አኮርዲንግ ቱ አልፍሬድ ዌግነር ኮንቲኔንቶች ሙቭ እንደሚያደርጉ ከአንድ ቦታ ወደ ሌላ ቦታ እንቅስቃሴ አድርገው እንደነበር የአሁናቸውን ቅርጽ ከመያዛቸው በፊት ኮንቲነንቶች አንድ ላይ እንደነበሩ እና በጋራ አንድ ላይ ኮንቲነንቶች የነበሩበት ትልቁ ኢንታየር እርዝ ወይም ደግሞ ሂውጅ የሆነ አንድ ግዙፍ ላንድ ማስ ወይም ደግሞ ኮንቲነንት ነበር ወይም አህጉር አለ። ያ ደግሞ ፓንጂያ ይባላል። ያ ፓንጂያ ደግሞ በትልቅ ሀይቅ ሂውጅ የሆነ ኦሽን ወይም ሜጋ ኦሽን ፓንታላሳ በሚባለው እንደተከበበ፣ ከዛ በኋላ ከጊዜ በኋላ ይሄ ፓንጃ ትልቅ ላንድ መስ በሁለት እንደተከፈለ በጎንዶዋና እና በላውሬዥያ ደ ኖርዘርን ፓርቱ ላውሬዥያ እንደተባለ ኖርዝ አሜሪካን ዩሮዥያን ዩሮፕን እና ኤዥያን አንድ ላይ የያዘው ላውሬዥያ እንደሚባል፣ ዘ ሳውዘርን ፓርቱ ደግሞ አፍሪካን ሳውዝ አሜሪካ ኢንዲያን ሰብ ኮንቲነንት አውስትራሊያን አንታርክቲካን አንድ ላይ የያዘው ደግሞ ላውሬዥያ እንደሚባል። እነዚህ ላውሬዥያን እና ጎንዶዋናም ከጊዜ ሂደት በኋላ ወደ ተለያዩ አሁን ያለው ቅርጽ ላይ እንደተከፋፈሉ ወይም ደግሞ ብሬክ ዳውን ዲስኢንተግሬትድ እንደሆነ አልፍሬድ ዌግነር ኢቪደንሶችን በማቅረብ ነው ሀሳቡን የሞገተው ወይም ደግሞ ቲዮሪውን ፎርማላይዝድ ያደረገው ማለት ነው። እሱ ያቀረባቸው አራት ኤቪደንሶች ነው ለዚህ ኮንቲኔንቶች ሙቭ ስለማድረጋቸው፣ በሆነ ጊዜ አንድ ላይ እንደነበሩ ከጊዜ በኋላ ሙቭ ያደረጉበትን በአራት ኤቪደንሶች ነው ያስደገፈው። የመጀመሪያው ዘ አፓረንት ፊት ኦፍ ዘ ኮንቲኔንት ነው። ኮንቲኔንቶች ሲገጣጠሙ ቅርጻቸው ፊት ያደርጋል፣ አንዱ ከአንዱ ጋር የሚገጣጠም ነው። ሁለተኛው ደግሞ ፎሲል ኮሪሌሽን ነው። ቅሪት አካላቱ ከአንዱ ኮንቲኔንት ሌላ ኮንቲኔንት ላይ ያለው የሆነ ጊዜ አብሮ እንደነበሩ የሚያሳይ ነው። ሶስተኛው ሮክ እና ማውንቴን ኮሪሌሽን ነው። የተለያዩ አለቶች ወይም ድንጋዮች እና ተራራዎች ኮንቲኔንቶች ሲገጣጠሙ አንድ ላይ እንደነበሩ የሚያሳይ ነው። ሌላው ደግሞ ፓሊዮ ክላይማቲክ ዳታ ወይም ደግሞ ዘ ፓስት ክላይሜት ዳታን ተጠቅሞ እነዚህን አራቱን ኤቪደንሶች በማምጣት ኮንቲኔንቶች ከሆነ ጊዜ በፊት በጋራ አንድ ግዙፍ ላንድ ማስ እንደነበሩ እና በሂደት እንደተከፋፈሉ የሚገልጽ ነው ማለት ነው። ለዚህ ኮንቲኔንታል ሙቭመንቶች ወይም ደግሞ ሂውጅ ላንድ ማስ ፓንጂያ ብሬክ ዳውን ለማድረጉ
ያቀረበው ሁለት ምክንያት ወይም ደግሞ ሙቭ እንዲያደርጉ ያደረገው ሁለት ፎርስ ነው የሚል አቀረበ። አንዱ ፖል ፍሊንግ ፎርስ ነው፣ ሌላው ደግሞ ታይዳል ፎርስ የሚል ነው። በአጠቃላይ የእሱ ሀሳብን ከዛ በኋላ ሪጀክትድ አብዛኞቹ አድርገውታል። ያቀረባቸው ኤቪደንሶች ያን ያህል አሳማኝ አይደሉም በሚል ሀሳቡ ሪጀክትድ እንደተደረገ በመጀመሪያው ክላስ መጀመሪያው ፓርት ዋን ላይ ያየናቸው ናቸው ማለት ነው በስፋት። በዚህኛው ፓርት ቱ ላይ ደግሞ የምናየው የመጀመሪያው ኢንትሮዳክሽን እና ኮንቲኔንታል ድሪፍት ቲዮሪን ስላየን በዚህኛው ፓርት ፕሌት ቴክቶኒክስ እና ጂኦሎጂካል ፕሮሰስን እናያለን ማለት ነው። ስለ ፕሌት ቴክቶኒክስ እና ስለ ጂኦሎጂካል ፕሮሰስ በዚህኛው በፓርት ቱ ላይ ይዤላችሁ ቀርብ ያለው ማለት ነው ነው። አልፍሬድ ዌግነር ሀሳብን ሪጀክት ካደረጉ በኋላ በ1960ዎቹ አጋማሽ አካባቢ እነ ሳሙኤል ዋረን፣ ላውረንስ ሞርሊ፣ ድራመንስ ሆይሌ እና ፍሬደሪክ ጀምስ ቫይንን የመሳሰሉ የተለያዩ ባለሙያዎች ወይም የተለያዩ ምሁራን ፕሌት ቴክቶኒክስ የሚለውን ሀሳብ ይዞ መጡ ማለት ነው። እና ፕሌት ቴክቶኒክስ ከዛ በኋላ ዲቨሎፕድ የተደረገ ነው። ስለዚህ ፕሌት ቴክቶኒክስ ከኮንቲነንታል ድሪፍት ቲዮሪ በኋላ አንድ ሂጅ ኮንቲነንት ያለ ግን አፈጣጠሩ ወይም ደግሞ ኢቪደንሶች ወይም ደግሞ ምክንያቱ ሂጅ ኮንቲነንቱ ብሬክስ ለማድረግ ማድረጋቸው የተለየ ሌላ ሀሳብ ደግሞ ይዞ የመጡ ናቸው። በአጠቃላይ ፕሌት ቴክቶኒክስ የሚለውም ፕሌት የምንለው ላርጅ ሪጅድ ስላብ ኦፍ ኤርዝ ሶሊድ ሮክ ነው። በጣም ጠንካራ የሆነ ትልቅ የድንጋይ ጠፍጣፋ የሆነ የድንጋይ ቁራጭ ማለት ነው። እና እነዚህ ፕሌቶች አር ብሮክን ፒስስ ፍሮም ደ ሊቶስፌር ሌየር ዊች ኢዝ ደ ክረስት ኦፍ ኤርዝ። ከሊቶስፌር ከሚባለው ከመሬት ከኤርዝ ክረስቱ ውስጥ ላይ ብሮክን የሆኑ ፒሶች ናቸው ማለት ነው። የተሰባበሩ ነገሮች ናቸው ወይም ደግሞ ቁራጮች ናቸው ማለት ነው። እነዚህ ፕሌቶች ራይድ የሚያደርጉት ኦን ዘ ሆተር ኤን ዘ ዊከር ሌየር ኦፍ ዘ አፐር ፖርሽን ኦፍ ዘ መንትል ኮልድ ዘ አስቴሮኖስፈር። እነዚህ ፕሌቶች የሚሄዱት ወይም ደግሞ የሚንሳፈፉት ሞቃታማ የሆነ በጣም ሞቃት የሆነ እና ደካማ የሆነ ልፍስፍስ የሆነ ሌየር አለ አፐር ፖርሽን ኦፍ ዘ መንትል ላይ እና አስትሮኖስፌር የሚለው እነዚህ አስትሮኖስፌር ላይ ነው የሚንቀሳቀሱት ወይም ደግሞ የሚንሳፈፉት ማለት ነው። ኤንድ ዘን በተለያየ ዲው ቱ ዘ ቫሪየስ ፕሬዥር ኢን ዘ አፐር መንትል ዘ ሌየር ኢዝ ፕላስቲክ ዊች አለው ዘ ፕላኔት ኦፍ ዘ ሊቶስፌር ቱ ሙቭ አራውንድ። ስለዚህ በተለያየ ፕሬዥር አፐር መንትል ላይ ሂት ስላለ ሂቱ ፕሬዥሩ መንትል ኮንቬክሽን ስላለው በዛ ሂት ምክንያት ሌየሩ ምንድን ነው ፕላስቲክ ነው ማለት ነው። ስለዚህ በቀላሉ የሚንሳፈፍ አይነት ነው ማለት ነው። እና ስለዚህ ፕሌቶቹ ምን ያደርግ ለሊቶስፌር ወዲና ወዲያ ሙቭ እንዲያደርጉ ያስደረጋቸዋል ማለት ነው። ፕሌት ኦፍ ሊቶስፌር አር ሙቭድ አራውንድ ባይ ዘ አንደርላይንግ ሆት መንትል ኮንቬክሽን። ሆት መንትል ኮንቬክሽን ከስር ስላሉ ስለዚህ ወዲና ወዲያ በቀላሉ እንደ ፕላስቲክ መንሳፈፍ እንዲችል ያደርገዋል ማለት ነው። በአጠቃላይ የመሬት ፓርቶች ወይም ደግሞ መንትል አለ ዘን ከሎወር መንትል እና አፐር መንትል ዘን የሚገኝ ማለት ነው። እና አሁን የመሬትን እንትን ስናየው ሶስት ሌየሮች የመሬት ሌየሮች የሚባለው ኮር አለው ዘን መንትል አለው ዘን ክረስት አለ። ይሄ ኮር የምንለው ውስጡ ይሄ ቀይ በቀይ የምናየው ቀይ ከለሩ ሶሊድ የሆነው ነው። ይሄ ኢነር ኮሩ ነው። አውተር ኮሩ ሊኩድ ፓርት የምንለው ነው። ከዛ ቀጥሎ ያለው ሎወር መንትል ነው። ከሎወር ቀጥሎ ደግሞ ያለው አፐር መንትል ነው። ስለዚህ እዚህ አፐር መንትል ላይ ደግሞ ያሉ አስትሮኖስፌር የሚባሉ ምን የሆኑ ሆትና ዊክ የሆነ ሌየር አለ ማለት ነው። ዊክ የሆነ ሌየር እዚህኛው ሌየር ላይ አስትሮኖስፌር ከአፐር መንትል በላይ ያሉት እነዚህ አስትሮኖስፌር የሚባሉ ዊክ ሌየሮች ላይ ከላይ ከነሱ በላይ ደግሞ ምንድነው ያለው ሊቶስፌር የሚባለው አለ። ሊቶስፌር ደግሞ ሁለት ፓርት አለው፣ ኮንቲኔንታል ክረስት እና ዘ ኦሽኒክ ክረስት። ውሃ ፓርትን እና ኮንቲኔንትን አህጉርን የያዘው ወይም ደግሞ ላንድን የያዘው ሊቶስፌር ፓርት አለ ማለት ነው። ማን አስትሮኖስፌር ባል። ስለዚህ እነዚህ ሊቶስፌሮች ወይም ደግሞ ፕሌቶች ምን ላይ ይሄ ከሞቃታማ ወይም ደግሞ በጣም ሆት ከሆነው ግን በጣም ለፍስፍስ ደካማ ወዲህ ወዲያ ምናምን ከሚንቀሳቀሰው አስትሮኖስፌር ከሚባለው ፓርት በላይ ነው ያሉት ማለት ነው። ስለዚህ ወዲያ ወዲያ ሙቭ እንዲያደርግ ያደርጉታል ማለት ነው። እነዚህ ይሄ ሞሆ ዲስኮንቲኒቲ የሚባለው ደግሞ መንትልንና ክረስት መሃል ያለ ባውንደሪ ማለት ነው።
moho boundary የምንለው ማለት ነው እና ይሄ moho discontinuity ወይም boundary የሚባለው a continent እና ወይም ደግሞ crest እና the mantle መሃል ያለ boundary ማለት ነው boundary ወይም ደግሞ ወሰን moho ይባላልና ስለዚህ ፕሌቶች ሙቭ ወዲ ወዲ ያረጋሉ ምክንያቱም ከስራቸው ምን አለ አስትሮኖስፌር የሚባል አፐር መንት ላይ የሚገኝ ሞቃትና ዊክ የሆነ ሌየር አለ እሱ ከስር ፕላስቲክ ባህሪ ስላለው ስለሚንቀሳቀስ ፕሌቶቹን ሙቭ ያስደረጋቸዋል ነው ፕሌት ቴክቶኒክሶች የሚሉት ስለዚህ ቴክቶኒክ ሪፈርስ ቱ ፕሌት ማለት ቀደም እንዳየነው ስላብ ሮክ የሆኑ ወይም ደግሞ ፒስ የሆኑ የሊቶስፌር ፓርት አስትሮኖስፌር ላይ የሚንሳ ራይድ የሚያደርግ ወይም ደግሞ የሚንሳፈፉ ካል ቴክቶኒክስ ማለት ዲፎርሜሽን ኦፍ ዘ ክረስት ነው የክረስቱ ዲፎርም መደረግ በምክንያት ኮንሲኩዌንስ ኦፍ ፕሌቶች ኢንተራክት በሚያደርጉበት ሰዓት የሚፈጠር ማለት ነው ስለዚህ ቲዮሪ ኦፍ ፕሌት ቴክቶኒክስ ለምንድን ነው የሚያወራው ስለ ሙቭመንት ኦፍ ዘ አርዝስ ፕሌት አርዝ ፕሌቶች ወይም ደግሞ እነዚህ አስትሮኖስፌር ላይ የሚገኙት pieces of slab rockoch ምን ያረጋሉ ሙቭ ያረጋሉ ማለት ነው በምንድነው ሙቭ የሚያረጉት the theory is that the earth's outermost layer is fragmented into a dozen ስለዚህ ቲዮሪው ይሄ ቲዮሪ የሚያወራው the outermost layer ወይም ደግሞ ክረስት የምንለው continent እና ocean crust አንድ ላይ ያለው fragmented ወይም ደግሞ ይከፋፈላል ይበታተናል ወይም ደግሞ ይሰባበራል ወይም ደግሞ deformed ይሆናል ወደ ምን ወደ ዶዘን ብዙ የሆኑ ሞር ላርጅ ኦር ሞር ላርጅ የሆኑ በጣም ብዙ የሆኑ ዶዘን የሆኑ ወይም ደግሞ ሞር ላርጅ የሆኑ ትላልቅ የሆኑ እና እንዲሁም ስሞል ትናንሽ ወደ ሆኑት ፕሌቶች ዛት ሙቭ ሪሌቲቭ ቱ ዋን አናዘር አት ዘ ራይድ ኦን ዘ ቶፕ ኦፍ ሆተር ሞር ሞባይል ማቴሪያል ከስር ያለው በጣም የሚንቀሳቀስ ፕላስቲክ ያለው ሆት የሆነ አስትሮኖስፌር አለ እሱ ላይ ልክ ሲያርፉ እነዚህ ፕሌቶች ምን ያረጋሉ ወይም ደግሞ እነዚህ ሊቶስፌሮች ምን ያረጋሉ ይንቀሳቀሳሉ ከአንዱ ቦታ ወደ ሌላ ቦታ ይንቀሳቀሳሉ ማለት ነው በአጠቃላይ ብዙ አይነት ፕሌቶች አሉ አፍሪካን ፕሌት የሚባል አለ ዲ አረቢያን ፕሌት የሚባል ዲ ዩሮዥያን ፕሌት ኒው አሜሪካን ፕሌት የሚባሉ ትላልቅ ሳውዝ አሜሪካን ኤንዝ አውስትራሊያን ፕሌት እነዚህ ግዙፍ ፕሌኖች እንደናቸው ወይም ደግሞ ማይነር ፕሌት የሚባሉ አሉ ልክ እንደ ናስካ ፕሌን የሚባሉ አሉ ዘ አንታርክቲክ ፕሌት የሚባሉ አሉ ዘ ካውከስ ፕሌት የሚባሉ አሉ እና እነዚህ ደግሞ ዘ ማይነር ፕሌት የሚባሉ ናቸውና በአጠቃላይ ፕሌት ባውንደሪዎቹ በሶስት ይከፈላሉ ዘ ዳይቨርጀንት ፕሌት ባውንደሪ የሚባሉት ዘ ዳይቨርጀንት ፕሌት ባውንደሪ የሚባሉ አሉ እነዚህ ባውንደሪዎች ወይም ደግሞ የፕሌቶቹ ወሰን አንዱ ዳይቨርጀንት የምንለው ነው የሚለያይ ወይም ደግሞ የሚገነጣጠል ልክ እንደምናየው ዳይቨርጅ ያረጋሉ ይለያያሉ ወይም ይገነጣጠላሉ ማለት ነው አንዱ ከአንዱ ይገነጣጠላል ወይም ደግሞ ይለያያል ሁለተኛው ደግሞ ዘ ኮንቨርጀንት የምንለው ማለት ነው አንዱ ከአንዱ ጋር የሚገጥም ማለት ነው ወይም ደግሞ የሚገናኝ ፕሌቶች ሁለት ፕሌቶች ይገናኛሉ ወይም ደግሞ ይገጣጣማሉ ማለት ነው ሌላው ሶስተኛው ደግሞ ትራንስፎርም የምንለው ነው አንዱ ፕሌት ከአንዱ ይተላለፋል ስላይድ ፓስት ኢች አዘር ነው አንዱ ከአንዱ ይተላለፋል ማለት ነው ዳይቨርጀንት ፕሌት ባውንደሪ የምንለው ኤ ፕሌት ባውንደሪ ዌር ቱ ፕሌስ ሙቭ አዌይ ፍሮም ኢች አዘር ኦር ሪፍቲንግ ነው አስ ፕሌት ሙቭ አፓርት ኒው ማቴሪያል ኢዝ ኢረፕትድ ቱ ፊል ዘ ጋፕ ስለዚህ ፕሌት ባውንደሪ ልክ እዚህ ጋር እንደምናየው አንዱ ከአንዱ እየተለየ በሚሄድ በመሃል ላይ ምን ይፈጠራል ሙቭ አዌይ አንዱ ከአንዱ ሲሸሽ ሲለያይ ወይም ደግሞ ሪፍት ሲያደርግ በመሃላቸው ምን ይፈጠራል ሌላ ማቴሪያል በመሃላቸው ምን ያረጋል ኢረፕት ያረጋል ማለት ነው ሌላ ነገር በመሃላቸው ይፈጠራል ወይም ደግሞ ይፈነዳል ይፈጠራል ማለት ነው ከዛ ኒው ሊቶስፌር ይፈጠራል ማለት ነው እና ሌላ ኮንስትራክቲቭ ፕሌት ይባላሉ ምክንያቱም በመሃል ሌላ ላንድ ፎርም ወይም ደግሞ ሌላ ፊቸር ይፈጠራል ሁለቱ ልክ ሲሸሹ አንዱ ሲሸሽ አንዱም ሲሸሽ በመሃል ደግሞ ምን ይፈጠራል ሌላ ፊቸር በመሃል ይፈጠራል ማለት ነው ስለዚህ ሌላ ፊቸር በመሃል ስለሚፈጠር ምን ይባላል ኮንስትራክቲቭ ፕሌት ይባላሉ ማለት ነው ስለዚህ ይሄ ዳይቨርጀንት ፕሌት ዲዩሪንግ ብሬክ አፕ ኦፍ ኮንቲነንት ነው ኮንቲነንቶች ብሬክ አፕ ሲያረጉ ለምሳሌ አፍሪካ ከኖርዝ ከሳውዝ አሜሪካ ልክ ምን ሲፈጠር በመሃል ሁለታቸው ብሬክ አፕ ሲያረጉ በመሃል ኦሽን ተፈጠረ ማለት ነው ስለዚህ ዳይቨርጀንት ፕሌት ባውንደሪ በብዛት
ኮንቲነንቶች ብሬክ ባደረጉበት ጊዜ የሚፈጠር ነው ማለት ነው። በዚህ ምክንያት ኖርማል ፎልቶች ይፈጠራሉ ሪፍት ቫሊ ይፈጠራል ወይም ደግሞ ይሄ ስምጥ ሸለቆ ምንለው ይፈጠራል። ኦሺኒክ ክረስት ይፈጠራል እንደውም ሚድ ኦሽን ሪጅ የሚባለው ይፈጠራል ወይም ደግሞ ጉብታ በውቅያኖስ መሃል ላይ ጉብታ ነገር ይፈጠራል ማለት ነው በዚህ ምክንያት። And then ሁለት ኦሽን ፕሌቶች results in sea floor spreading and form the mid ocean ridge. ሁለት ኦሽኖች አንዱ ኦሽን ከሌላ ኦሽን በሚፈጠርበት መሃ ጊዜ በመሃላቸው ምን ይፈጠራል? ሚድ ኦሽን። ለምሳሌ አሁን ልክ እዚህ ጋር እንደምናየው ይሄ ኦሽን ከዚህኛው ኦሽን ልክ ሲሸሽ በመሃላቸው ምን ተፈጠረ? ሚድ ኦሽን ሪጅ ወይም ደግሞ የባህር ውቅያኖስ መሃል ላይ ያለ ጉብታ ይፈጠራል ማለት ነው። ጉብታ ሪጅ የምንለው ጉብታ ነገር ይፈጠራል ማለት ነው። ሁለት ኮንቲነንት ፕሌትስ ምን ሲያረጉ ዳይቨርጅ ሲያረጉ በመሃል ብዙ ነገር ይፈጠራል። ሪፍት ቫሊ ሊፈጠር ይችላል፣ ቮልካኖ ይፈጠራል በመሃላቸው ሁለት ኮንቲነንቶች አንዱ ኮንቲነንት በኮንቲነንት አልፎ ሲሄድ በመሃል ሪፍት ቫሊ ይፈጠራል፣ በመሃል ሲ ይፈጠራል። ለምሳሌ ዲ አረቢያን ላንድማስ እና አፍሪካ መሃል ልክ አረቢያን ላንድማስ እና አፍሪካ መሃል ምን ተፈጠረ? ሬድ ሲ ተፈጠረ ማለት ነው። ምክንያቱም ይሄ ኮንቲነንት ወደዚህ ሲሄድ አረቢያን ፔኒንሱላ ወደዛ ሲሄድ ከአፍሪካ ኮንቲነንት በመሃላቸው ሬድ ሲ ተፈጠረ ማለት ነው። እና ይሄ በመሃል ትልቅ ባህር ይፈጠራል ማለት ነው። እና ሪፍት ቫሊም ደግሞ በዛው መንገድ ነው የሚፈጠሩት። አንቱ ኮንቲነንት ከሌላ ኮንቲነንት እንትን ሲል ወደ በኋላ ሪፍት ቫሊ ሲፈጠር የምናየው ነገር ነው ማለት ነው። ሌላው ቮልካኖ ይፈጠራል በመሃል ሁለቱ ልክ በሚሄዱበት ጊዜ ቮልካኖም ይፈጠራል ማለት ነው። ስለዚህ በዚህ ምክንያት ዳይቨርጀንት አንዱ ኮንቲነንት ከአንዱ ሲሸሽ ኦሽን ሪፍት ቫሊ ወይም ስምጥ ሸለቆ የምንለው ሚድ ኦሽን ሪጅ ወይም ደግሞ ጉብታ ነገርና እንደ ቮልካኖ አይነት ወይም ደግሞ እሳተ ገሞራ ይፈጠራል ማለት ነው። ኮንቬንሽን ከረንቶች እነዚህ ናቸው። አሁን ልክ እዚህ ጋር እንደምናየው ከስር ኮንቬንሽናል ከረንቶች ዊዝን ዘ አርዝ መንትል ኮዝ ዘ ፕሌስ ፍሎቲንግ ኦን ኢት ኢዝ ሙቭ ዚስ ሙቭመንት ቴክስ ሚሊየን ኦፍ ኢየርስ ሊፈጥ ይችላል። ስለዚህ ይሄ አሁን ከስር ያለው ነው። ልክ እዚህ ጋር እንደምታዩት ይሄ ሙቀት እዚህ ጋር ያለውን ክረስ ምን እያስደረገው ነው? ሙቭ እያደረገው ነው፣ እንዲንቀሳቀስ እያደረገው። ስለዚህ ከስር አስትሮኖስፌር የሚባለው ፓርት ላይ ያለው ፕሌት ወይም ደግሞ ኮንቲነንት ወይም ደግሞ ክለስት ሙቀቱ መቋቋም ስለማይችል ይንሳፈፋል፣ ይንቀሳቀሳል። ስለዚህ አንዱ ዳይቨርጅ ያደርጋል፣ ከአንዱ አንዱ ጋር ኮንቨርጅ ያደርጋል ማለት ነው። እና በዚህ ምክንያት ነው ኮንቲነንቶች ሙቭ የሚያደርጉት በሚል ፕሌት ቴክቶኒክሶች የራሳቸውን ምክንያት አመጡ ማለት ነው። ከስር ባለው ሙቀት ምክንያት መንትል ላይ ያለው አስትሮኖስፌር የሚባለው ዊክ እና በጣም ሆት ፕላስቲክ የሆነው ፓርት ሲንቀሳቀስ ከስር በሙቀቱ ምክንያት ላይ ያለው ይንቀሳቀሳል። በዛ ምክንያት ነው ኮንቲነንቶች ሙቭ ያደረጉት፣ ኦሽኖች ሙቭ ያደረጉት የሚል ሀሳብ ያመጣሉ ማለት ነው። ሌላው ኮንቨርጀንት ባውንደሪ የምንለው ነው። ኮንቨርጀንት ፕሌቶች ኮላይድ ሲያደረጉ ነው፣ ሲገጣጠሙ አንድ ላይ ነው። እነዚህ ሁለት ፕሌቶች ክራሽ ሲያደረጉ ወይም ደግሞ ሲጠፋፉ ነው የሚፈጠር ነው። ኦር ሰብዳክት አንዱ ሲሰምጥ ማለት ነው። ወይም ደግሞ አንዱ ቤንድ ሲያደርግ ወደ ስር አንዱ ሲጣመም የሚፈጠር ነው። እነዚህ ዲስትሮይድ ናቸው። አንዱ ከአንዱ ጋር በሚጋጭበት ጊዜ በመሀል ያለው ላንድ ፎርም ወይም ደግሞ ፊቸር ያበላሹታል ማለት ነው ደግሞ ወይም ያጠፉታል። በዚህ ምክንያት ዲስትራክቲቭ ፕሌት ማርጂን ይባላሉ። ለምሳሌ ማውንቴኖች በዚህ ምክንያት ይፈጠራሉ። ትሬንች በዚህ ምክንያት ነው የሚፈጠሩት እና ቮልካኖች በዚህ ምክንያት ነው የሚፈጠሩት ማለት ነው። በዚህኛው ክራንች በሚያደርጉበት ጊዜ ወይም ደግሞ አንዱ በአንዱ ጋር በሚጋጭበት ጊዜ አንዱ ይሰበራል ወይም ደግሞ ይጠፋል፣ ዲስትሮይድ ይደረጋል ማለት ነው። እና በዚህ ምክንያት ማውንቴን ይፈጠራል፣ ትሬንቾች ይፈጠራሉ ወይም ደግሞ ይሄ ቦይ የምንለው እና እሳተ ገሞራ ይፈጠራል ማለት ነው። ቦይ እና እሳተ ገሞራ በዚህ ምክንያት ይፈጠራሉ ማለት ነው። ሶስት አይነት ኮንቨርጀንት ፕሌት ባውንደሪ አለ። ኮንቲነንት ከኦሽን ጋር ሲጋጭ፣ እንዲሁም ኮንቲነንት ከኦሽን ጋር ሲጋጭ እና ኮንቲነንት ከኮንቲነንት ጋር ሲጋጭ። ልክ እዚህ ጋር እንደምናየው ለምሳሌ አንዱ ከአንዱ ጋር ሲጋጭ በመሀል የሚፈጠር አለ፣ ትሬንች የምንለው ቦይ። ለምሳሌ ዩሮጂያን ፕሌት አንዱ ፕሌት ከአንዱ ፕሌት ጋር ሲፋጥ በመሃል ትሬንች ይፈጠራል። አንዱ ከአንዱ ጋር ሲጋጭ ደግሞ የሚፈጠር አለ። ስለዚህ እነዚህ ሶስቱን እናያለን ማለት ነው። ስለዚህ አሁን እዚህ ጋር ለምሳሌ ላንድማስ ከላንድማስ ጋር ኮንቲነንት ከኮንቲነንት ጋር ልክ ለሂማላያን ተራራ እንደተፈጠረው
ላንድማስ ወይም ደግሞ ኮንቲነንት ከኦሽን ጋር ሲጋጭ የሚፈጠር እና ትረንች አሉ። ከዛ ኦሽን ከኦሽን ጋር ሲፈጠር ደግሞ የሚፈጠሩ ሲጋጩ የሚፈጠሩ አሉ ማለት ነው። አንዱን ስናይ ኮንቲነንት ከኦሽኒክ ክረስት ጋር ኮላይድ ሲያደርግ plate of oceanic crust collide with the plate of continental crust ነው። በዚህ ምክንያት ኦሽኒክ ፕሌቱ ምን ያረጋል? ሰብዳክት ያረጋል አንደርዋተር ዘ ኮንቲኔንታል because it has lower density ስላለው ኦሽኒክ ከኮንቲኔንት ጋር እንትን ሲባል ሲጋጭ ኦሽኑ lower density አለው። ይሄኛው ደግሞ ኮንቲኔንት የሚኑ ሃይ ዴንሲቲ ስላለው ስለዚህ ኦሽኑ ምን ያረጋል? ሰብዳክት ያረጋል። ልክ እዚህ ጋር እንደምናየው ከኮንቲኔንት ጋር ልክ ውሃ ወይም ደግሞ ውቅያኖስ ከመሬት አካር ጋር ወይም ደግሞ ከኮንቲኔንት ጋር ከመሬት ጋር ሲጋጭ ምን ይፈጠራል? ውሃው ፓርቱ ደካማ ስለሆነ ዴንሲቲው ትንሽ ስለሆነ ሎወር ስለሆነ እና በዛ ላይ ያንግ ስለሆነ ከኦልደር ይልቅ በጣም በእድሜው ትንሽ ስለሆነ በቀላሉ ምን ያረጋል? ሰብዳክት ያረጋል ማለት ነው። ወደ ስር ይሰምጣል ወይም ደግሞ ወደ ውስጥ ይጣመማል ማለት ነው። በዛ ምክንያት ምን ይፈጠራል? ኮልድ ሰብዳክሽን ወይም ደግሞ ወደ ስር የመግባት ወይም ደግሞ ሰብዳክት የማድረግ ነገር ይመጣል ማለት ነው። ኦሽኒክ ሊቶስፌሩ ሂት ኤንድ ሜልትስ ፎርሚንግ ማግማ ነው ማግማ ነው። በዚህ ምክንያት ልክ ሰብዳክት በሚያደርግበት ሰዓት ኦሽኒክ ሊቶስፌሩ ያ ሰብዳክት ያደረገው ፕሌቱ የኦሽኑ ምን ያረጋል? ውስጥ ካለው ሂት እና ሙቀት ምን ያረጋል? ማግማ ይፈጥራል ማለት ነው። አስትሮኖስፌር ላይ ካለው ሙቀት ጋር ላይ አንድ ላይ ማግማ ይፈጥራል። ከዛ ያ ማግማ ወደ ላይ ምን እየፈጠረ ይወጣል ማለት ነው? ወደ ላይ ወደ መሬት ቮልካኖ እየፈጠረ ወደ ላይ ይወጣል ማለት ነው። ስለዚህ ምን ማግማ ራይዝስ ምን ይፈጥራል? ቮልካኖን ይፈጥራል ማለት ነው። ቮልካኖ በመፍጠሩ ምክንያት እነዚህ ቮልካኒክ አርክ የምንላቸው ይፈጠራሉ ማለት ነው። እና በዚህ ምክንያት የተለያዩ አይስላንዶች ይፈጠራሉ ማለት ነው። በዛ ምክንያት አይስላንዶች ወይም ደግሞ እነዚህ ደሴቶች የምንላቸው ይፈጠራሉ ማለት ነው። ስለዚህ በዚህ ምክንያት ኦሽን ከኮንቲኔንት ኦሽን ጋር በመገጨቱ ምክንያት የተለያዩ ቮልካኖ እና ዲፕ ኦሽን ትሬንችስ ወይም ደግሞ እነዚህ ቦዮች ይፈጠራሉ። ለምሳሌ ዘ አንደስ የሚባለው ማውንቴን ወይ አይ ሚን ትሬንች በዚህ ምክንያት የተፈጠረ ነው ማለት ነው። ሌላ ኦሽን ኮሊዥን ነው። ኦሽን ከኦሽን ጋር ሲጋጭ ነው። ስለዚህ ሁለቱ እንትን ሲባል ዩዥዋሊ ሰብዳክትድ አንደር ዘው አንዱ ነው ከሁለቱ ሰብዳክት የሚያደርገው ሁለቱም ተመሳሳይ ስለሆኑ። ስለዚህ ኦልደር ኦሽኒክ ፕሌቱ ኮልደር ነው ኤንድ ዘርፎር ሞር ዴስ ኤንድ ሌስ ቦያንት ነው መንሳፈፍ የሚችል። ስለዚህ ኦልደር የሆነው ፕሌቱ ኮልድ ይሆናል። ዘርፎር ምን ይሆናል? ዴንስ ይሆናል። ከዛ በኋላ ደግሞ ሌስ ቦያንት ነው፣ በቀላሉ የሚንሳፈፍ አይነት አይደለም ምክንያቱም more dense ስለሆነ ያክ። ስለዚህ እሱ ምን ያረጋል? subduct under a younger hotter and less dense in the more buoyant oceanic plate። ስለዚህ ከዛ በኋላ በጣም hot የሆነው less የሆነው ስር subduct ያረጋል ማለት ነው። ስለዚህ oceanic trend በዚህ መሰረት አንዱ ከአንዱ ጋር በሚያረግበት ሁለቱ ኦሽኖች በሚጋጩበት ምክንያት የሚፈጠር the subducting plate is bent downward to form a very deep depression in the ocean floor called a deep ocean trench। በዚህ ምክንያት ምን ይፈጠራል? ጉድጓድ ይፈጠራል ማለት ነው፣ ቦይ ነገር። ስለዚህ ዲፕ ኦሽን ትሬንዶች ይፈጠራሉ። ልክ እዚህ ጋር ኦሽን ከኦሽን ጋር ሲጋጭ እዚህ ጋር እንደምናየው የተለያየ አይስላንድ አርኮችን እና ምን ይፈጠራል? ቦዮች ይፈጠራሉ ማለት ነው። ትሬንች ኤንድ አይስላንድ አርኮች ይፈጠራሉ። ለምሳሌ በአውሌዥን አይስላንድ አላስካ ውስጥ የሚገኙ የተለያዩ አይስላንዶች ወይም ደግሞ እነዚህ አይስላንድ የምንላቸው በዚህ ምክንያት ይፈጠራሉ ማለት ነው። ደሴቶች፣ የተለያዩ ደሴቶች ማለት ነው። ኤንድ ዘን ሌላ ኮንቲኔንት ኤንድ ኮንቲኔንት ኮሊዥን የምንለው ነው። ኮንቲኔንት ከኮንቲኔንት ጋር ሲጋጭ የሚፈጠር ነው። ዌን ቱ ኮንቲኔንት ሚት ሄድ ኦን ኔዘር ኢዝ ሰብዳክትድ። ሁለቱም ሰብዳክት አያደርግም ምክንያቱም ሁለቱም ሮክ ናቸው ማለት ሪሌቲቭሊ ላይት ናቸው። ቢኮዝ ኮንቲኔንታል ሮክስ አር ሪሌቲቭሊ ላይት ስለሆነ ኤንድ ሲ ዘ ክረስት ቴንድ ቱ ባክል and be pushed upward on side wall. ስለዚህ አንዱ አንዱን እየገፋ በሚሄድበት በሚጋጭበት ሁለት ኮሊዥን ዞን ላይ ምን ይፈጠራል? a place where folded and stress faulted mountain form። በዚህ ምክንያት ምን ይፈጠራል? folded የሆነ ወይም ደግሞ fault የሆነ ማውንቴን ይፈጠራል ማለት ነው። ለምሳሌ ኢንዲያን ባለፈው እንዳየነው ኮንቲኔንታል ድሪፍት ላይ ኢንዲያ የነበረችበት ከሳውዘርን ሄሚስፈር መታ ዘ ቲቢየን ወይም ደግሞ ኢሮዥያን ፕሌት ከቲቢየን ከቲቤት
ፕላቶ ጋር ሲጋጭ ምን ይፈጠራል? ሂማሊያ ተራራ ይፈጠራል ማለት ነው። ለምሳሌ ኢንዲያ መጥቶ ከቲቤት ሃይላንድ ፕላቶ ጋር ወይም ደግሞ ከኢሮጂያ ጋር ሲጋጭ በመሀል ምን ተፈጠረ? ሂማሊያ ተፈራ ተፈጠረ ማለት ነው። ሁለቱ ሲጋጩ ኮንቲነንት ከኮንቲነንት ሲጋጭ ምን ይፈጠራል? ማውንቴንስ ይፈጠራል ማለት ነው። 50 ሚሊዮን ዓመት አጎ ኢንዲያን ፕሌት ኮላይድድ ኢንቱ ዘ ዩሮዥያን ፕሌት። ከዩሮዥያን ፕሌት ጋር ኢንዲያን ፕሌት ልክ ኮላይድ ሲያደርግ በመሃል አሁን በዓለማችን ላይ በጣም ትልቅ የሚባለው ትልቁ ተራራ ሂማሊያ ተራራ ተፈጠረ ማለት ነው። ስለዚህ ይህ ሂማሊያ ተራራ ዘ ሃይስት ኮንቲኔንታል ማውንቴን ዓለማችን ላይ የሚገኘው ትልቁ ተራራ በዚህ ምክንያት ነው የተፈጠረው ማለት ነው። ሌላው ትራንስፎርም ፕሌት ባውንደሪ የምንለው ነው። ትራንስፎርም የምንለው ቱ ፕሌት ስላይድ ፓስት ኢች አዘር ሲሆን ነው፣ አንዱ ከአንዱ ሲተላለፍ የሚፈጠር ነው። ልክ እዚህ እንደምናየው አንዱ ወደዚህ፣ አንዱ ወደዛ፣ አንዱ ወደዚህ፣ አንዱ ወደዛ ሲሄድ ማለት ነው። ትራንስፎርም ፕሌት ባውንደሪ ፕሌት ስላይድ ሆሪዞንታሊ ነው፣ አንዱ ከአንዱ ሲያልፍ ሆሪዞንታል ሙቭመንት ነው ሙቭመንታቸው ማለት ነው። እና በብዛት ትራንስፎርም የሚያደርጉት በፎልት ነው፣ ፎልቲንግ የሚሆን ነው የሚፈጠረው። ለምሳሌ ሳን አንድረስ ፎልት ማውንቴን በዚህ ምክንያት የተፈጠረ ማለት ነው። ሌላው እዚህ ቻፕተር ስር የምናየው ጂኦሎጂክ ፕሮሰስ ነው። ጂኦሎጂክ ፕሮሰስ የምንለው ጂኦሎጂ ስተዲስ ኦፍ ሃው ኤርዝ ማቴሪያልስ ስትራክቸር ፕሮሰስ ኤንድ ኦርጋኒዝምስ ሃቭ ቼንጅድ ኦቨር ታይም ነው። ስለዚህ ጂኦሎጂ የሚያጠናው ስለ መሬት ማቴሪያል ነው። በፊት እንዳየነው በኢንትሮዳክሽን ፓርቱ ላይ ስለ ስትራክቸራቸው፣ ስለ አቀማመጣቸው፣ ስለ መዋቅራቸው፣ ስለ ፕሮሰስ ውህደታቸው መሬት ላይ ስለተደረጉ የተለያዩ ውህደቶች አሉ እና ስለ ሊቪንግ ኦርጋኒዝም መሬት ላይ ስለሚኖሩ ህይወት ያለው ነገር ሁላ በጊዜ ሂደት ስለ እነሱ ለውጥ ነው። ሃው ዴይ ሃቭ ቼንጅድ ኦቨር ታይም ነው የሚያጠናው ማለት ነው። ስለዚህ ጂኦሎጂ ፕሮሰስ ኢዝ ሪስፖንሰብል ፎር ዘ ፎርሜሽን ኤንድ ኦልተሬሽን ኦፍ ዘ ኤርዝ ሰርፌስ። ስለዚህ ጂኦሎጂክ ፕሮሰስ የምንላቸው እነዚህ ውህደቶች መሬት ላይ የሚፈጠሩ ፕሮሰሶች ለምን ሪስፖንሰብል ናቸው? በሁለት ነገር ምክንያት ናቸው። አንዱ ለመሬት ላይ ላሉ ፊቸሮች ወይም ደግሞ ለእርዝ ሳርፌስ፣ አንድ ለሱ ፎርሜሽን መፈጠር፣ ሁለተኛ ደግሞ ለኦልተሬሽን ማስተካከል ለተለያየ ለምሳሌ አሁን በፊት ጉብታ የነበረ ተራራ ከዛ ተራራ የነበረው ስምጥ ሸለቆ። ስለዚህ ለኦልተሬሽን እና ለፎርሜሽን ምን ነው ሪስፖንሰብል ነው ማለት ነው። ለመሬት ላይ ላሉ ፊቸሮች ለአፈጣጠራቸው እና ለፎርሜሽናቸው እና ለኦልተሬሽናቸው ለማስተካከል ድጋሚ ተስተካክሎ የተፈጠሩ ፊቸሮች አሉ። በፕሮሰስ ምክንያት አንዱ ከአንዱ ጋር ሲጋጭ በቮልካኖ ምክንያት አይስላንዶች ይፈጠራሉ፣ ወይም ደግሞ በኢሮዥን ምክንያት በዲፖዚሽን ምክንያት የተለያየ ነገር ይፈጠራል ማለት ነው። በአጠቃላይ እነዚህ ጂኦሎጂክ ፕሮሰስ ወይም ደግሞ መሬት ላይ የሚፈጠሩ ፕሮሰሶች በሁለት ይከፈላሉ። ኢንተርናል ኤንድ ኤክስተርናል ፕሮሰስ ይባላሉ። እነዚህ ፕሮሰሶች በሁለት የሚከፈሉት ፕሮሰስ አራይዚንግ ዊዝን ዘ አርዝ፣ መሬት ውስጥ የሚፈጠሩ ፕሮሰሶች ምን ይባላሉ? ኢንተርናል ወይም ኢንዶጀኒክ ይባላሉ። ፍሮም አውትሳይድ ወይም ደግሞ ከመሬት ውጭ ያሉት ደግሞ አውትሳይድ ከመሬት ውስጥ ሳይሆን ውጫዊ ላይ አውትሳይድ ላይ የሆኑ ደግሞ ኤክስተርናል ወይም ኤግዞጀኒክ ይባላሉ ማለት ነው። ኤግዞጀኒክ ይባላሉ። አንድ በአንድ እናያቸው። ኢንተርናል ፕሮሰስ ወይም ደግሞ ኢንዶጀኒክ የሚባሉት ቮልካኒክ አክቲቪቲ እና ቴክቶኒክ ፕሮሰስ ናቸው። እነዚህ ቮልካኒክ አክቲቪቲ ቴክቶኒክ የምንላቸው ልክ እንደ ፎልዲንግ፣ ፎልቲንግ፣ ኦሮጀኔሲስ እና ኢፒሮጀኔሲስ የሚባሉት ማለት ነው። ፎልዲንግ እና ፎልቲንግ አሉ። ኦሮጀኔሲስ እና ኢፒሮጀኔሲስ የሚባሉት ደግሞ ይሄ ዲያስትሮፊዚዝም ይባላሉ በሌላ ቋንቋ ማለት ነው። እና እነዚህ የመሬት ኢንተርናል ፕሮሰስ ከውስጥ ስፔሻሊ እነዚህ ላንድ ፎርም ለመሬት አፈጣጠር ወይም ደግሞ ላንድ ፎርም የሚባሉ ናቸው ማለት ነው። በአጠቃላይ እነዚህ ቴክቶኒክ ፕሮሰስ እና ቮልካኒክ አክቲቪቲ ወይም ኢንተርናል ፕሮሰሶቹ መሬት ውስጥ የሚፈጠሩ ፕሮሰሶች ሪዛልት ኢን የሚፈጥሩት ወይም ደግሞ መጨረሻ ላይ ውጤታቸው ቢልዲንግ ኦፍ ስትራክቸራል ኤንድ ቮልካኒክ ፊቸር የተለያዩ አይነት ስትራክቸራል አቀማመጦች ወይም ደግሞ የተለያዩ አይነት ቮልካኖ ፊቸሮች እንዲፈጠሩ ምክንያት ናቸው ማለት ነው። ለምሳሌ ምን ፕላቶ እንዲፈጠር ፕላቶ እንዲፈጠር ምክንያት ናቸው ማለት ነው። እና ፕላቶ የምንላቸው እነዚህ ጉብታ የሆኑ መሬት ላይ ያሉ ፊቸሮች አሉ። ስለዚህ ለፕላቶ መፈጠር ልክ እንደዚህ አይነት ፕላቶዎች እንዲፈጠሩ ምክንያት ናቸው ማለት ነው። ሌላው ደግሞ ሪፍት ቫሊ ስምጥ ሸለቆ፣ እንደዚህ አይነት ስምጥ ሸለቆዎች ልክ እዚህ ጋር እንደምናየው ስምጥ ሸለቆዎች
እንዲፈጠሩ ምክንያት ናቸው ማለት ነው እነዚህ ኢንተርናል ፕሮሰሶች። ሌላው ደግሞ ብሎክ ማውንቴንስ የምንላቸው አሉ። ብሎክ ማውንቴኖች እንዲፈጠሩ ምክንያት ናቸው። ብሎክ ሁለት ማውንቴኖች አሉ፣ አንዱ ብሎክ ነው፣ አንዱ ቮልካኒክ። ብሎክ ማውንቴንስ የምንላቸው የሚፈጠሩት ላርጅ ኤሪያ ወይም ደግሞ ብሎክስ አር ብሮክን ሲያረጉ ወይም ደግሞ ዲስፕሌስድ ሲያረጉ፣ እርስ በርስ ሁለቱ ላንድ ፎርም መሬቶች ሲጋጩ በመሃል የሚፈጠር አንዱ ልክ ቀደም እንዳየናቸው ልክ እንደ ሂማሊያ ተራራ አንዱ ኮንቲነንት ከአንዱ ጋር ሲጋጭ የሚፈጠር ማለት ነው። ስለዚህ ሁለቱም ብሎኮች ወይም ደግሞ ላንድ ማሶች ሲጋጩ የሚፈጠር ነው ማለት ነው። ቮልካኒክ ማውንቴንስ የምንላቸው ደግሞ በቮልካኖ ወደ ላይ ከመሬት ውስጥ በሙቀት ምክንያት ቮልካኖ አራይዝ በሚያደርግበት ሰዓት መሬት ላይ የሚፈጠሩ ተራራዎች ማለት ነው። እነዚህ በዚህ ምክንያት የተፈጠሩ ቮልካኒክ ማውንቴንስ የምንላቸው ናቸው ማለት ነው። እንዘን ሌላው ቮልካኒክ አክቲቪቲ የምንላቸው ማቴሪያል መልትስ ኢንሳይድ አርዝ ነው። ሃይ ቴምፕሬቸር ስላለ መሬት ውስጥ ማቴሪያሎች ምን መሬት ውስጥ ያሉት ምን ያደርጋሉ? ይቀልጣሉ ማለት ነው። ስለዚህ ሞስት ማቴሪያል ኤክስቴንድ አፕ ኦን ሜልቲንግ ኤንድ ዘን ማግማ ራይዝስ ሮ ክራክ ኢን ዘ ክረስት። መሬት ውስጥ በሃይ ቴምፕሬቸር ምክንያት የቀለጠው ማግማ ወደ መሬት ይወጣል ማለት ነው። ወደ መሬት ይመጣና መሬት ላይ ልክ እንደምናየው የተለያየ ማውንቴንስ ሊፈጠር ይችላል። የተለያየ አይነት ክሬተሮች ወይም ደግሞ የተለያየ አይነት ፊቸሮች መሬት ላይ ሊፈጠሩ ይችላሉ በቮልካኖ ምክንያት ማለት ነው። ሌላው ኢንተርናል ፕሮሰሱ ፎልድ ነው። ፎልድስ የምንላቸው ሌየርስ ኦፍ ሮክ ዛት አር ከርቭድ ኦር ቤንት ባይ ዳክታይል ፎርሜሽን የምንላቸው ናቸው። ፎልድስ አር ሞስት ኮመን ፎርምድ ባይ ኮምፕሬሽናል ፎርስ፣ በደብዝ ምክንያት ያለው ኮምፕሬሽናል ፎርስ ምክንያት የሚፈጠሩ ናቸው ማለት ነው። እነዚህ ፎልድ የምንላቸው ፎልዶች ወይም ደግሞ የመሬት መተጣጠፍ ማለት ነው። አንዱ ሲተጣጠፍ ወይም ደግሞ ልክ በዚህ ምክንያት ፎልድ ማለት ይሄ ነው፣ ሲታጠፍ ምክንያት የሚፈጠር ማውንቴንስ ሊሆን ይችላል። የተለያየ ፊቸሮች በዚህ ምክንያት ይፈጠራሉ ማለት ነው። እና ስለዚህ ከርቭድ ኦር ቤንት የመሬት ሮኮች ሌየርስ ወይም ደግሞ ሮኮች ሲታጠፉ የሚፈጠር ማለት ነው ፎልድ የምንለው። ፎልት የምንለው the places in the crust where brattle deformation occurs as two blocks of rocks move relative to one almost transform በሆነ መንገድ የሚፈጠሩ ማለት ነው። ልክ አንዱ በዚህ መንገድ ማለት ነው አንዱ በአንዱ ምክንያት በሚል ክራክ ማድረግ ነው። ፎልት የምንላቸው ክራክ ማለት ነው። አንዱ በአንዱ ክራክ በሚያደርግበት ሰዓት የሚፈጠር ክራኪንግ እንደማለት ነው ፎልት የምንለው። ሌላው ኦሮጀነሲስ ነው። ኦሮጀነሲስ የምንለው ማውንቴን ቢልዲንግ ነው። የማውንቴን አፈጣጠር ማለት ነው። ኦሮ ማለት ማውንቴን ማለት ነው። ጄኒስ የምንለው ደግሞ ፎርሜሽን ማለት ነው። ስለዚህ የማውንቴን ፎርሜሽን ነው። ኦሮጀነሲስ የማውንቴን ፎርሜሽን ማለት ነው፣ ወይም ደግሞ የማውንቴን አፈጣጠር ነው። በምን ምክንያት? በፎልዲንግ እና በፎልት ምክንያት ማውንቴን ይፈጠራል ማለት ነው። ስለዚህ ኦሮጀነሲስ ማውንቴን የሚፈጠር በፎልት እና በፎልድ ምክንያት ኦሮጀነሲስ ኢዝ አ ፕሮሰስ ኦፍ ማውንቴን ፎርሜሽን ማለት ነው። ኦሮ ማለት ማውንቴን፣ ጄኔሲስ ማለት ደግሞ ፎርሜሽን ማለት ነው። ኢፕሮጀኔሲስ የምንለው ደግሞ ዘ ስሎ ራይዚንግ ኤንድ ሲንኪንግ ኦፍ ዘ ላንድ ማስ ነው። ላንድ ማስ ሲንክ ሊያደርግ ይችላል ወይም ደግሞ ራይዝ ሊያደርግ ይችላል ማለት ነው። በዚህ ምክንያት ከፍ ያለ ቦታ ጉብታ ሊፈጠር ይችላል። ሲንክ በሚያደርግበት ቦታ ቫሊ ሊፈጠር ይችላል፣ ዲፕሬሽን ሊፈጠር ይችላል ማለት ነው። ስለዚህ ኦሮጀነሲስ የምንለው እነዚህ ማውንቴኖች ሲፈጠሩ ማለት ነው። ማውንቴን ቢልዲንግ ነው። እነዚህ ደግሞ ኢፕሮጀነሲስ አንዱ ሲንክ በሚያደርግበት ሰዓት አንዱ ጉብታ አይስላንድ ነገር ሊፈጠር ይችላል። ከፍ ያለ ቦታ ሊኖር ይችላል፣ ከስር ውሃ ሊኖር ይችላል። በዚህ ምክንያት የሚፈጠሩ ስሎ ኤንድ ራይዚንግ ወይም ደግሞ ይሄ ላንድ ፎርም ማለት ኢፕሮ ማለት ላንድ ማለት ነው። ኦሮጀነሲስ ፎርሜሽን ማለት ነው የላንድ ፎርሜሽን ነው። የተለያየ አይነት ላንድ ፎርሜሽን በስሎ ራይዚንግ እና ሲንኪንግ ነው። አንዱ ወደ ታች ሲሰምጥ አንዱ ከፍ ይላል የመሬት በተለያየ ምክንያት ማለት ነው። በዚህ ምክንያት በአባብ ሲ ሌቭል ይወርዳል ከፍ ይላል፣ ወይም ደግሞ ቢሎ ሲ ሌቭል ይሆናል። በዛ ምክንያት አንዱ ዝቅ ሲል አንዱ ከፍ ሲል ቫሊ ሊፈጠር ይችላል፣ ስምጥ ሸለቆ ሊፈጠር ይችላል፣ ፕላቶ ጉብታ ቦታዎች ሊፈጠሩ ይችላሉ፣ ወይም ደግሞ ተራራ ሊፈጠር በዚህ ምክንያት የተለያዩ ፊቸሮች ወይም ደግሞ ላንድ ፎርሞች ሊፈጠሩ ይችላሉ። ኢፕሮጀነሲስ ማለት ላንድ ፎርሜሽን ወይም ዘ ስሎ ራይዚንግ and sinking of land mass ነው። ዝቅ ማለትና ከፍ በሚል ምክንያት የሚፈጠር ነው። ኦሮጀነሲስ ግን የማውንቴን ቢልዲንግ ነው። ይሄን በሚቀጥለው ቻፕተር ላይ በደንብ እናያለን ማለት ነው፣ ማውንቴን እንዴት እንደሚፈጠር የሚለው ኦሮጀነሲስ ፕሮሰሱን እና ማውንቴን እንዴት እንደሚፈጠር ማለት ነው። እንደምናየው አያችሁት ከውስጥ
ማውንቴኑ ሬጀነሬት ወይም ደግሞ ማውንቴን ፎርሚንግ የሚባለው አንድ ማውንቴን ፎርሜሽን የምንለው ወይም ደግሞ ፕሮጀነሲስ አኒሜሽን ነው ማለት ነው። እያያችሁት ልክ አያችሁት ከውስጥ አንዱ በተለያየ ፎርሶች ምክንያት ማውንቴኖች ወይም ደግሞ ተራራዎች እየተፈጠሩ ሲሄዱ ማለት ነው። And then external የሚባለው ወይም ደግሞ exogenic process የሚባለው geomorphic process like in the weathering አይነት ናቸው። እነዚህ geomorphic process የምንላቸው ወይም ደግሞ መረፈረካከስ የምንለው ዌዘሪንግ የድንጋይ መረፈረካከስ ነው። ማስ ትራንስፈር፣ ኢሮዥን የመሬት መሸረሸር፣ ዲፖዚሽን ደግሞ ክምችት የተለያየ ነገሮች አንድ ላይ ሲከማቹ ማለት ነው። አንድ ቦታ መጥተው ማለት ነው። they act upon the volcanic and structural land forms by modifying, roughening and lowering them down ነው። እነዚህ ኤክስተርናል መሬት ላይ የሚፈጠሩ ስለሆነ የሚፈጠሩ በቮልካኒክ ወይም ደግሞ ስትራክቸራል ላንድ ፎርም ላይ ነው ያለው ላይ ነው ማለት ነው። እንደዛኛው ውስጥ ሳይሆን ያለው ላንድ ፎርም ላይ ነው። ስለዚህ እሱ ምን ያደርጋል? አዲስ የሚፈጠሩት ነገር የለም ግን ሞዲፋይ ያደርጉታል፣ ያሻሽሉታል፣ ወደ ሌላ ፊቸር እንዲቀየር ያደርጉታል፣ ራፍ ያደርጉታል ወይም ደግሞ ሎወር እንዲሆን ያደርጉታል። አንዱ ዌዘሪንግ ነው። ዌዘሪንግ ኢዝ ዲፋይንድ አዝ ሜካኒካል ዲስኢንተግሬሽን ኦር ኤንድ ኬሚካል ዲኮምፖዚሽን ኦፍ ሮክስ ስሩ ዘ አክሽን ኦፍ ቫሪየስ ኤሌመንትስ ኦፍ ዌዘር ኤንድ ክላይሜት። በተለያየ ምክንያት ዲስኢንተግሬሽን ሲፈረካከስ ማለት ነው፣ ወይም ደግሞ ዲኮምፖዝ ሲያደርግ ውስጡ ያለው ኬሚካል ዲኮምፖዝ በተለያየ በዊንድ ሊሆን ይችላል፣ በወተር ሊሆን ይችላል እና በተለያየ ምክንያት ድንጋይ ወይም ደግሞ መሬት ላይ ያለው ፊቸር ሲፈረካከስ ዌዘሪንግ እንለዋለን ማለት ነው። ኢሮዥን የምንለው ደግሞ ዘ ፕሮሰስ ባይ ዊች ዘ ሮክስ ኦፍ ዘ አርስ ክረስት አር ኢሮድድ ሲያደርግ መሬት ላይ ያለው እንትን ሲሸረሸር ማለት ኢሮድድ፣ በውሃ በወንዝ ሊሆን ይችላል፣ በዊንድ ሊሆን ይችላል፣ በግላሸር በኦሽን ከረንቶች ሊሆን ይችላል ሲሸረሸር ማለት ነው ኢሮዥን የምንለው። ዲፖዚሽን የምንለው ደግሞ ፕሮሰስ ባይ ዊች ዘ ሴድመንት ሮክስ ፒስስ ኤንድ ሶይል ሮክ ፒስስ ኤንድ ሶይል ኢዝ ካሪድ ባይ ግራቪቲ ዊንድ ኦር ወተር ኤንድ ጌትስ ዲፖዚትድ ኢን ኒው ሎኬሽን። ስለዚህ ሴድመንቶች የተለያዩ ሶይል ነገሮች በዊንድም ሊሆን ይችላል፣ በውሃም ሊሆን ይችላል፣ በግራቪቲም ተወስደው ሆነ ቦታ ላይ አንድ ላይ ሲከማቹ ማለት ነው ዲፖዚትድ ሲሆኑ ልክ እዚህ ጋር እንደምናየው ወይም ደግሞ መጥተው እዚህ ጋር ዲፖዚትድ ሲሆኑ እነዛ ክምችቶች ምንን ይፈጥራሉ? የሆነ ፊቸርን ነገርን ይፈጥራሉ ማለት ነው። ወይም ደግሞ እዛ አካባቢ የነበረውን ቦታ ሞዲፋይ ያደርጉታል ማለት ነው። ሌላው ማስ ዌስቲንግ ነው። the mass movement of unconsolidated soil, sand, rock እና የተለያየ ማቴሪያሎች ምን ሲያደርጉ along a slope under the influence of gravity ምክንያት ልክ እዚህ ጋር የምናየው ምን ሲሉ ሙቭ ሲያደርጉ ማለት ነው። ከአንዱ ቦታ በማስ ሙቭመንት አንድ ለአንዱ ሳይሆን እንዳለ እዚህ ጋር ያሉት ሮኮች በአንድ ላይ ተፈረካክሶ ሙቭ ሲያደርጉ ወይም ደግሞ ልክ እዚህ ጋር እንደምናየው እነዚህ ማስ ሙቭመንት ይባላሉ ማለት ነው። ስለዚህ በአጠቃላይ the land mass of Ethiopia as elsewhere is the result of the combined effect of endogenic and exogenic process. ስለዚህ የኢትዮጵያ አሁን ያለው ላንድ ማስ ወይም ደግሞ የኢትዮጵያ የመሬት አቀማመጥ ወይም ደግሞ አሁን ያለው የኢትዮጵያ ቶፖግራፊ የሁለቱ የኢንዶጀኒክ እና ኤግዞጀኒክ ፕሮሰስ ውጤት ነው ማለት ነው። ኢንዶጀኒክ እነዚህ የቮልካኒክ አክቲቪቲ፣ ኦሮጀኒሲስ የማውንቴን የፎልዱ የፎልቱ እና የኢፕሮጀኒስ ስሎ ዳውን እና የራይዚንግ ፕሮሰስ ወይም ኤግዞጀኒክ የምንላቸው ዌዘሪንግ ይሄ የመፈረካከሶች ወይም ደግሞ የኢሮዥን የመሸርሸር ዲፖዚሽን የሆነ ቦታ መከማቸት ወይም ዲኔዴሽናል ፕሮሰስ የምንላቸው የነሱ ፕሮሰስ ነው ማለት ነው። በአጠቃላይ ኤጀንትስ ኦፍ ቼንጅ የሚባሉት እነዚህ ሪቨር አክቲቪቲዎች፣ ዊንድ አሉ፣ ግላሽር አክቲቪቲ እና ዌቭ አክቲቪቲ እነዚህ ኤጀንት ኦፍ ቼንጅ ናቸው። ወይም ደግሞ እነዚህ ዌዘሪንግ ኢሮዥንን ወይም ደግሞ ማስ ሙቭመንትን እና ዲፖዚሽን ቼንጅ የነሱ ኤጀንቶች የሚባሉት እነዚህ ናቸው ማለት ነው። እነዚህ ናቸው በአጠቃላይ ቻፕተር 2 ጂኦሎጂ ኦፍ ኢትዮጵያ ኤንድ ሆርን በሚለው ፓርት 2 ስር ክፍል
ሁለት ላይ ያየነው ይሄንን ይመስላል። ስለዚህ ቻናላችንን ሰብስክራይብ ማድረጋችሁን እንዳትረሱ። ሁለገብ ኢንፎ ሚዲያ የሚለውን ከስር ያለውን ኮመንት መስጫ ሳጥን ላይ ኮመንቶቻችሁ፣ ማንኛውም አስተያየቶቻችሁን ስጡ። ላይክ አድርጉ፣ ሼር አድርጉ፣ ለሌሎች አርሱ። እንዲጨመር እንዲቀነስ የምትፈልጉትን ማንኛውም ነገሮችም እንድታደርሱን በዚሁ አጋጣሚ እንጠይቃችኋለን። ተከታታይ ቪዲዮዎች እንዲደርሳችሁ ሰብስክራይብ ካደረጋችሁ በኋላ ይችኛዋን እዚህ ጋር ያለችዋን የደውል ምልክቷን በመንካት ተከታታይ ቪዲዮዎች ወይም ደግሞ ተከታታይ ቻፕተሮች፣ ክፍሎች እንዲደርሷችሁ ማድረግ ትችላላችሁ። ለነበረን ጊዜ በጣም አመሰግናለሁ። መልካም የትምህርት ጊዜ፣ መልካም የጥናት ጊዜ፣ መልካም የመማማሪያ ጊዜ እንዲሆንላችሁ እመኛለሁ። ለዛሬ የነበረኝም በዚሁ አበቃው። ቻው፣ መልካም ሰንብቱ።